ኢትዮጵያን እየወጉ ያሉት በትግራይ በእርዳታ ስም የገቡ ከፍተኛ ክፍያ የሚከፈላቸው ስውር ኤጀንቶች መሆናቸው ተሰማ የአሸባሪው ህወሀት አፈቀላጤው አቶ ጌታቸው ረዳ አንተ ህወሀትንና የትግራይ ህዝብን የመምራት አቅሙ ችሎታውም ሆነ ስነ ልቦናው የለህም የሚል ኃይል በህወሀት ውስጥ መፈጠሩ ተሰማ ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን ሁለት ጥብቅ መረጃዎችን ይዘናል አንደኛው ኢትዮጵያን እየወጉ ያሉት በትግራይ በእርዳታ ስም የገቡ ከፍተኛ ክፍያ የሚከፈላቸው ስውር ኤጀንቶች መሆናቸው ተሰምቷል እነዚሁ ኤጀንቶች አስቀድመው ወደ ኢትዮጵያ ሲገቡ ቅድመ ሁኔታ ያስቀመጡት የራሳቸው የሳተላይት መገናኛ መሆኑ የዚሁ ማረጋገጫ አንዱ ማሳያ ሲሆን አገባባቸው ቁንጮ የተነክ ሰዎችን በሱዳን በኩል ለማስወጣት መሆኑንም በወጣው ጥብቅ መረጃ ላይ ተመላክቷል በሌላ በኩል የአሸባሪው ህዋት አፈቀላጤ ዋቶ ጌታቸው ረዳ አንተ ዋተንና የትግራይ ህዝብን የመምራት አቅሙ ችሎቶም ሆነ ስነልቦናው አሊያም ሞራሉ የለህም የሚል ኃይል በህዋት ውስጥ መፈጠሩ ተሰምቷል ለሚሰጣቸው ረዳ መምህር በነበረበት ወቅት ትህነ ግን እስኪ በቀው ይሞልጭ እንደነበር ተማሪዎቹ አረጋግጠዋል ህወሀት ለሚነዘው የሀሰት ፕሮፓጋንዳ የአሜሪካ ፖሊሲ አውጪዎችን ለማሳመን በወር ከአንድ ነጥብ አንድ ሚሊዮን ዶላር በላይ ወጪ እንደሚያደርግም የሚገልጽ መረጃ ተገኝቷል ጉዳዩን በዝርዝር የምትሰሙት ይሆናል አብራችሁን ቆዩ ጉዱ ተነግሮ የማያልቀው አሜሪካ አውሮፓ ህብረት እንዲሁም ግብፅና ሱዳን በጣም ራ ሆነው የድመት ነፍስ ካልሰጠ ነው እያሉ ቁም ስቅላቸውን የሚያዩለት አሸባሪው ህዋሃት ከታሰበው በላይ ባለ እጀ ረጅም መሆኑን ያረጋገጠ መረጃ ከሆነኛ ሰው ተገኝቷል በሌላ በኩል አሁን ላይ አሸባሪው ኃይልን በአጋፋሪነት እየነደው የሚገኘው አፈቀላጤው ጌታቸው ረዳ የኋላ ታሪኩን መዘዝ እያደረጉ አንተ የትግራይ ህዝብን አሊያም ህዋሃትን የመምራት ሞራሉም ሆነ አቅሙም የለህም የሚል ሌላ ኃይል በዚያው በህዋት ውስጥ መነሳቱ ተሰምቷል እስኪ በቅድሚያ የአፈቀላጤውን ራስ ምታት እንመልከትና ህዋት አንድ መርሲነሪ ማለትም ቅጥረኛ ተዋጊ በእርዳታ ሰጪ ስም አስገብቶ ትግራይን እያመሰ እንዳለ ወደሚመለከተው አንገብጋቢ ጉዳይ እንመልከት ያው እዚህ ጋር በድርጊታቸው ነው ተዋጊዎች የተባሉት እዚህ ላይ ይሰመርልን ለማለት ያክል ነው ወደ መረጃው እናምራ እንደ መረጃው ከሆነ ጌታቸው ረዳት ውልድና እድገቱ በአማራ ማህበረሰብ ውስጥ ነው በዩኒቨርሲቲ መምህርነቱ ወቅት ጌታቸው ረዳ የተነጋይል ለተማሪዎቹ ሲያስረዳ ሕግ የማይገባቸው መሐይም እና ደንቆሮዎች ናቸው በሚል ጥርሱን ነክሶ ይገልጽላቸው እንደነበር ተማሪዎቹ ለጎልጉል ገጽ ጋዜጣ እማኝነታቸውን ሰጥተዋል በእርግጥ ህወሀት ከጦርነቱ አስቀድሞ ባለው ስብስብ ወቅትም አፈቀላጤው ጌታቸው ረዳ ገና አንድ አስተያየት ለመስጠት አፉን ሲያሟሽ ዝጋ ደግሞ አንተ ስለኛ ምን አውቀ ነው በሚል የንዕቀት ድርጊት ቀልቡን ይገፉት የነበሩ ጉምት የህዋት አመራሮች መኖራቸው የሚታወስ ነው ታዲያ አንዴ አማራን አለው። ሲሻው ደግሞ የኢሳያስዋን ኤርትራን መጣውልሽ ያለ የኢትዮጵያ መንግሥትና ኢትዮጵያውያንን የማይመጥኑ ንግግሮችን በማድረግ ላይ የሚገኘው ጌታቸው ረዳ አሁን ከባድ ቅርቃር ውስጥ መግባቱ የተሰማ ነው ይህ ደግሞ መሪን ሳያዘጋጁ መታገል መጨረሻው እርስ በራስ መባላት መሆኑን የሚያረጋግጥ የሕዋት የመጨረሻ የቁልቁለት ጉዞ መዳረሱንም ያመላከተ አዲስ ክስተት ሆኗል በሕዋት በኩል የተሰማው ኢትዮጵያን እየወጉ ያሉት በትግራይ በእርዳታ ስም የገቡ ከፍተኛ ክፍያ የሚከፈላቸው ስውር ኤጀንቶች መሆናቸው ተሰምቷል ይለናል በሌላ መረጃው እነዚሁ ኤጀንቶች አስቀድመው ወደ ኢትዮጵያ ሲገቡ ቅድመ ሁኔታ ያስቀመጡት የራሳቸውን ሳተላይት መገናኛ መሆኑ የዚሁ ማረጋገጫ አንዱ ማሳያ ሲሆን አገባባቸው ቁንጮ የተነግ ሰዎችን በሱዳን በኩል ለማስወጣት ነበር ግጭት ባለበት ቦታና አገራት ሁሉ በከፍተኛ የክፍያ ስምምነት በማድረግ በተለያዩ ተቋማትና ሰብዊ ድጋፍ ሰጪነት ስም የተለያዩ ኦፕሬሽን ማካሄድ የተለመደ ተግባራቸው ከሆኑት ኤጀንቶች መካከል የሚታወቁ በትግራይ መከተማቸውን ያመላከቱት ጉዳዩን የሚከታተሉት ዜጋ ናቸው ሲል መረጃውን ያወጣው ኢትዮ 12 የተሰኘ ድረገጽ ጋዜጣ ነው በዘገባው መሰረትም በእርዳታ ስም ትግራይን ያጥለቀለቁት እነዚሁ ተከፋይ ኤጀንቶች የትኛው የስለላ ተቋም እንደላካቸውና ስም መጥቀሱ ለጊዜው አግባብ እንደማይሆን የጠቆሙት አገር ወዳዱ እነዚህ ኤጀንቶች የትህነ ግን የተበጣጠሰ ኃይል ዘመናዊ መገናኛ በማስታጠቅ ዳግም የግንኙነት ሰንሰለት እንዲገነባላቸው ይናገራሉ ይለናል ይኸው መረጃ አጀባና ክትትል አያስፈልገንም በሚል በረሃ ከመሸገው ኃይል ጋር እንዳሻቸው ሲገናኙ የቆዩትና የሳተላይት ግንኙነት መስርተው የኢትዮጵያ መከላከያ ሰራዊት ኃይልን አሰላለፍ ሲከታተሉ እንደነበር መረጃውን ያጋሩት አካል አመላክተዋል መከላከያ እያዋዛ ነቅሎ ሲወጣ መጨረሻ መረጃ የሰጠው በዚሁ በዓለም አቀፍ የግንኙነት መስመር ምክንያት እንደሆነ ጨምረው ገልጸዋል በውጭ ሀገር ከተህነግ ሰዎች ጋር ተደራድሮ በለጋሽ ስም የገባው ኤጀንት አስቀድሞ እርምጃ የተወሰደባቸውና የተማረኩትን የተነቅ ቁልፍ ሰዎች ከትግራይ ለማስወጣት ስምምነት ነበረው በአሜሪካ ከተነቅ ሴል ጋር ባለ ግንኙነት መነሻ ያገኙትን መረጃ ያጋሩት እንደገለጹት ከሆነ የእነዚህ ኤጀንቶች ክፍያ ከፍተኛ በመሆኑ ትግራይን የሚወዱ ሁሉ በመልሶ ግንባታ ስም መዋጮ እያሰባሰቡ ነው እነዚህ ኤጀንቶች የዲፕሎማሲው ጫና እንዲበራከት ከማድረግ ጀምሮ ለተመረጡ ባለስልጣናት የመሳሪያ ጥቃት እንዳይደርስባቸው ኔትወርክ የሆነ ከለላ ና ጥበቃም ይሰጣሉ። ኤጀንቶቹ በተደጋጋሚ በሱዳን በኩል ነጻ ኮሪደር እንዲከፈት ደጋግሞ የሚጠይቁና በዚሁ ስራቸው ባላቸው ዲፕሎማሲ መስመር ሁሉ ጫና እንዲፈጠር ዜናውን ያጋሩን ገልጸዋል። ያሻቸውን ደብዳቤና መግለጫ ከፈለጉት ክፍል እንዲወጣና ለጫና እንዲውል መጠቀም ማድረግ ይችላሉ ያሏቸው ኤጀንቶች እጃቸው የትኛውም ዓለም አቀፍ ተቋማትና አገራት መሪዎች ዘንድ እንደሚደርስ ስውር የሚመስል ግን ግልጽ ግንኙነት እንዳላቸውም አመላክተዋል እነዚህ ኤጀንቶች ባስገቡት ኢትዮጵያ የማትቆጣጠረው ዓለም አቀፍ የግንኙነት ቻናል ወታደራዊ ድጋፍ ማድረግ የሚያስችል መረጃ ከአጋሮቻቸው በሳተላይት እየተቀባበሉ ጦርነቱን እንደሚያግዙ ከጥቆማ ሰጪዎች ማብራሪያ ለመረዳት ተችሏል ይለናል ይኸው ዘገባ እነዚህ አካላት ተግባራቸው ጫና እየፈጠሩ ባሉ አገራትና ዓለም አቀፍ ተቋማት በገሃድ የሚታወቅ በመሆኑ ኢትዮጵያ እርምጃ ብትወስድባቸው ምንም የሚመጣ ችግር ሊፈጠር እንደማይችል ሌሎቹ አገሮች ለተመሳሳይ ተግባር ገብተው እርምጃ የተወሰደባቸው ተሳትፏቸው መኖራቸውን አመሳክረው ገልጸዋል ትዕነግ ሰፊ ሚሊሻ ኃይል አደራጅቶ ወደ ሱዳን የሸሹትን ሱዳን ውስጥ ግብጽ ያስታጠቀቻቸው ኃይሎች ለመገናኘት የሱዳን ኮሪደር እንዲከፈትለት ያለ የሌለ ኃይሉን እያስተባበረ እንደሆነ የትዕነግ ታማኝ የውጭ ሚዲያ እየዘገቡ ነው አሜሪካ በተደጋጋሚ አማራ በላ በመጥራት ይህ ኮሪደር እንዲከፈት ዛቻ እያሰማች ነው አውሮፓ ህብረትን በተመሳሳይ እንደ አሜሪካ እየዛተ ሲሆን አለም አቀፉ ተቋማት ደግሞ ለእርዳታ ሲባል ኮሪደሩ እንዲከፈት እየጠየቁ ነው መንግስት በበኩሉ ይህ ጊዜው ያለፈበት ስልት ነው ሲል ጥያቄውን አይቀበልም ይሁንና ሰብአዊ ድጋፍ እንዲዳረስ አስፈላጊውን ቁጥጥር እያደረገ የሚፈልገውን የተቸገሩትን የመርዳ ሂደት እንደሚያግዝ አመላክቷል ነፃ በረራ በትግራይ የሚባለውንም ውድቅ በማድረግ አዲስ አበባ ፍተሻ ተደርጎ ወደ ትግራይ መብረር እንደሚቻል አዲስ የአሰራር መመሪያ አውጥቷል መንግስትም ከዚሁ ከህወሃት ጋር በተያዘ በወጣ ሌላ መረጃ መሰረት ህወት ለሚነዘው የሐሰት ፕሮፖጋንዳ የአሜሪካ ፖሊሲ አውጪዎችን ለማሳመን ከአንድ ነጥብ አንድ ሚሊዮን ዶላር በላይ ወጪ እንደሚያደርግ ተጠቁሟል በአሜሪካ ለጉዳዩ ቅርበት ያላቸውና ለኢትዮጵያ አሁን ላይ ሁላችንም ዲፕሎማት ሆነን ልንሟገትላት ይገባል በሚል ሰፊ ንቅናቄን ከመሰረቱት ውስጥ አንደኛዋ የሆኑት ዶክተር ሃይማኖት አሰፋ የትህነግ አዲስ ዘመቻን አስመልክቶ ሲያስረዱ እንደገለጹት ከሆነ የትግራይ ህዝብ ነፃ አውጪ ግንባር ትህነግ ብቸኛ የአሜሪካና የአውሮፓ ጥቅም አስጠባቂ ነኝ የተረጋጋች አገር መምራት የምችለው እኔ ብቻ ነኝ በሚል የአሜሪካን ፖሊሲ አውጮች ለማሳመን በወር ከ1.1 ሚሊዮን ዶላር በላይ ወጪ እንደሚያደርግ ተጠቁሟል ወጪው የነጻ አውጪውን ድርጅት ዓላማ የሚያስተጋቡ የሚዲያ ሰዎችና ነጭ አክቲቪስቶች የሚከፈለውን አያጠቃልልም ይህ ወጪ አምስት ሚሊዮን የሚጠጋ ህዝብ ለምግብ ችግርና አንድ ሚሊዮን የሚሆኑ ዜጎች ለከፋ ችግር እንደተጋለጡበት የሚነገርለት የትግራይን ትግል ነጻ ለማውጣት የትጥቅ ትግል ላይ የሚገኘው ትህነግ ይህን ያህል ከፍተኛ ሀብት የሚያፈሰው ለስምንት ከወስ የገዘፉ የህዝብ ግንኙነት የሚሰሩላቸው ድርጅቶች መሆኑን ዶክተር ሃይማኖት ተናግረዋል በቂ መረጃ እንዳላቸው ጠቅሰው ከኢትዮ 12 ጋር ቃለምልልስ ያደረጉት ዶክተር ሃይማኖት እንዳሉት ትህነጎች ስምንት የህዝብ ግንኙነት የሚሰሩላቸው ድርጅቶች ቀጥረዋል ከለውጡ በፊት በወር 40ህ ዶላር ይከፍሏቸው ነበር ከለውጡ በኋላ ደግሞ ከ1000 እስከ 140 ዶላር እንደሚከፍሏቸው መረጃ አለኝ ይህን ሁሉ ሀብት እያ ያፈሰሱ ነው ኢትዮጵያ ስሟ እንዳይነሳ ጉዳዩ እንዳይሰማ ሁሉንም በሮች የተቆጣጠሩት ስልጣን ላይ ያሉ ባከማቹት የዝርፊያ ሀብት የህዝብ ግንኙነትን ሥራ በገንዘብ ቆላልፈው ይዘውታል ሲሉ ያሸባሪ ህወሓትን ተነግሮ የማያልቅ ቅጥፈት አጋልጠዋል አክለውም ለዲሞክራቶች ለሪፐብሊካኖች ለሃይማኖቶች ጥምረት ለጥቁር አፍሪካ አሜሪካኖች ጥምረት ለዋይት ሃውስ ለኮንግረንሱ ሌዝቢያን ጌ ባይሴክል ኢንትራንስጀንደር ዳት ኪ ለሚባሉ ጥምረቶች ና ለተቀጠረው የህብረተሰብ ክፍል በህዝብ ግንኙነት የሚሰሩ የታሰበባቸው ና የተመረጡ አቅጣጫዎች መሆናቸውን የስምንቱን ተቋማት ሚና በማስረዳት ዶክተር ሃይማኖት አስረድተዋል ትህነግ የኢትዮጵያ መንግስት ደካማ አድርጎ በየጊዜው የሚሰልለውና ይህንኑም የትህነግ ፍላጎት ሚዲያዎች የሚያራግቡት የተሻለ መሆኑን ለመመስከር ጫና ለመፍጠር ነው በሚል የተጠየቁት ዶክተር ሃይማኖት ሲመልሱ ምን ጥያቄ ያለው በሶማሊያ በ ሱዳን የአሜሪካንን ፍላጎት ለማስጠበቅ ሩቅ እጥረኞች እኛንን በሚል ለአሜሪካ ጥያቄ መልስ ሰጪ ሆነው ኖረዋል ዛሬም እኛ ካልሆንን እያሉ ነው በህዝብ ግንኙነታቸው በኩል የሚሰሩት የሰላም ማስከበሩ ትህነት ወረደ በኋላ ያለ ችግር ቀጥሏል ስለዚህ ኢትዮጵያ ይህንን ተግባር በተሻለ ደረጃ እንደምትሰራ አሳይታለች ወደፊትም ይህንኑ ታደርጋለች በሚል የተያዘውን ፕሮፓጋንዳ ኢትዮጵያን በማጉላት መቀየር ይገባል ብለዋል ዶክተር ሃይማኖት ውድ የአንድ ሀፍታ ሚዲያ ተከታታዮቻችን የልቱ ጥብቅ መረጃችን ተጠናቋል በያላችሁበት መልካም መልካሙን ተመኘን ሰላም የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያደርጎን እናመሰግናለን አንድ ሀፍታ ሚዲያ